አዎ ቀጥ ብለህ ቁጭ በል እሺ ቀጥ ብለህ እሺ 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 በቃ አክስቴ ናዛ እንደታመመ ሰው አትይኝ እባክሽ እሺ ደህና ነኝ ውዴ ምን ሆነሃል የጉድና ጥንት እኮ ተሰብሯል በጣም ነው የታመምከው እንጂ ኦዚ ኦዚ ቀጥ ብለህ መቀመጥ አለብህ ጀርባ እንደረቅ ያለ ቦታ ላይ አስደግፈው እሺ አጎቴ እሺ እሺ የኔ ውድ ልጅ አሁን እንዴት ነህ ደህና ነህ ደህና ነኝ ማዬ ደህና ነኝ አታስቢ እርቧል እንዴ ዘይነብ ለምሳ ምን ታዘጋጅልህ ችግር የለውም የተገኘው ነው በላለው ምርጫ የለኝም ኦዚ የተገኘው ነው በላለው ማለት አትችልም ዘይነብ እስቲ ድንችና ካሮት በዛ አድርገሽ ቆንጆ የሚጣፍጥ ምግብ ስሪላት እና ደግሞ በደንብ መረቅ ይኑሮ ይኸውላችሁ እውነቴን ነው የምላችሁ ለአጥንት በጣም ጥሩ ነገር ነው ማቀዝቀዣ ውስጥ አርቲቾክ አለ እሱን አውጪና አብስይለት እና ሙዴ ስጋም አለ እሱንም እንጠብስለታለን እሺ አሁኑኑ ሰራለሁ አዎ ውይ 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 የኔ ልጅ አይዞ በጣም አስረጁ እኮ አራት ሰዎች ነበሩ አንድ ወይም ሁለት ሰው ቢሆን ችግር አልነበሩ ለዛ ነው እንደዚህ የተፈጠረው እህቴ ይህን ያደረጉ ሰዎች እያዛሉ አይደል ፖሊሶች እያፈለጓቸው ነው ወንድሜ ግን እኔ እንጃ ትንሽ ከባድ ይመስለኛል አዎ ራቅ ያለ ቦታ ነበር ማለቴ ምንም አይነት የደህንነት ካሜራ በቦታው አልነበረም በጨራሽ ምንም አልነበረም በፈጣሪ ስም ቆይ ምንም አልገባኝም እዛ ፋብሪካ አካባቢ ለምንድን ነው የሄድከው ንገረኝ አጎቴ ያገለገለ መኪና ልገዛ ነበር የሆነ ሰውዬ ሱቅ እየፈለግኩ ነበር ታዲያ ለዚህ ካልሆነ ለምን ልሄድ እችላለሁ መኪና የምን መኪና ነው እንዴ አጎቴ መኪና ነዋ የ2019 ሞዴል ቀይ ቀለም ከፊቱ ረዘም ያለ 15000 ኪሎ ሜትር የተነዳ መኪና ስፈልግ ነበር ጥሩ ነው አዲስ መኪና ነው ማለት ይቻላል ይኸውልህ እኔም ለዚህ ነበር በጣም የጓጓሁት ማለቴ እንዲያመልጠኝ አልፈለግኩም ነበር እና ከሻጩ ጋር ለመገናኘት ሄድኩኝ ግን የተፈጠረው ገንዘቡን ልከፍለው ስል ያው ይሄ ነገር ሆነ ማለት ገንዘቡ የቤት ክራዩ ገንዘብ ጠፍቷል በቃ እንዴ ቆይ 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 እንዴ ያንን ሁሉ ገንዘብ ይዘህ ነበር እንዴ ሄድከው ልጄ ግን ለምንድን ነው እንደሱ ያደረግከው በባንክ አታስተላልፍለትም ነበር እንዴ አጎቴ ሻጩ በእሱ አልተስማማም ነበር በጣም ብዙ አጭበርባሪዎች አሉ ስለዚህ ገንዘቡን በጥሬ ጠየቀኝ በእርግጥም ሰውየው ልክ ነው እሺ ምን ያህል ገንዘብ ነው የጠፋው ስንት ነው የቤት ኪራይ ክፍያ የነበረው ነው 100 ሺ ነው አጎቴ 100 ለምን 100 መቶ ሺ ነው 100 ሺ ነው የጠፋው ፈጣሪ ወይ ወይኔ ወንድሜ ዘ እንዴት ያንን ሁሉ ገንዘብ ብቻን ይዘት ሄዳለ ቆይ ወደዛ ስትሄድ ለምንድን ነው እኔን አልጠራኸኝ አንድ ላይ ሄደን እንሰጠው ነበር እኮ እና አሁን ምን ልናደርግ ነው እንግዲህ አሁን የሆነው ነገር ሁሉ ሆኗል ምንም ነገር ማድረግ አንችልም እንኪ ጠጪ አመሰግናለሁ አክስት ጉዝዴ በጣም ተናዳለች አይደል ተናዳለች አይደለም አብዳለች አባቴን ከቤት እንዳስወጣችሁ እኔንም አስወጣታኛለች እየጮኸች ስትናገር ነበር እሷ ልክ አይደለችም ማለት አልችልም አንቺም ተይ እንጂ ከምርሽ ነው አንቺም እንደዚህ አትበይ እንጂ ልክ አይደለሽም ማለት ምን ማለት ነው ቆይ ቶልጋ ኦዛንን አግኝቶታል እንዴ? እማዬ ቶልጋ ጋር ደውላ እንዲረዳት ጠይቀው ነበር እና የሆነ አይነት ቅጂዎች ሲመለከት ነበር ከዛ በኋላ ስልክ ቁጥሩን አገኘው ኤችቲኤስ ስለዚህ ሐኪም ቤት ተገናኝታችኋል ማለት ነው በሚያሳዝን ሁኔታ እና ምንም አላለሽም? የሆነ ነገር ቢለኝ ደስ ይለኝ ነበር እዛ ያለው በጣም በሚያስጠላ አስተያየት ነው ያየኝ ሆን ብዬ የዋሻሁት አስመሰለው እኮ በጣም ነው ግራ ያጋባኝ ሆን ብዬ ስትይ እና አውቄ ነው የዋሻሁት ሳኒን አልገባኝም ዛሬ ለምንድን ነው አፋፌን እያልሽኝ ያለሽው ኦይሉም እውነታውን ነው እየተናገርኩ ያለሁት እሺ ለልጁ አባትሽ ጋር እንደማትሄጂ ነግረሽው ነበር ከዛ ግን ምን አደረግሽ አባትሽ ጋር ሄድሽ እና ምን ጠብቀሽ ነበር
አሁን ነው እሱ ማናገር አለብኝ። ምን ልትዩ ነው ቆይ? የተፈጠረውን ነገር አስረዳዋለሁ። እዛ ቤት የሄድኩበት ምክንያት ለነግረው ይገባል። ይሄንን ያጂ አነሳ ያው ስራ በስቶበት ሊሆን ይችላል። አይ አይደለም፣ አውቆ ነው እንደዚህ ያደረገ ያለው ስለተናደደ ነው። ስለዚህ በቃ መልእክት መላክ ትቻለሽ። የተፈጠረው ነገር በዝርዝር ጻፊለት በይ። አይ እኔ ራሴ በአካል አግኝቼ ነው ማናገረው። ቁጭ አድርጌ አይን አይኑን እያየሁ ነው ምነግረው። ከዛ መሬት ላይ ወደኩኝ። ከወደኩ በኋላ ትንሽ ደበደቡኝና ጥለውኝ እየሮጡ ሄዱ። ኤሚን የኪስ ቦርሳውን ወስደውታል። ጽፈዋል አቶ ታሪክ። ኦዛ ልጄ፣ ሰዎቹ ምን አይነት እንደሆኑ ታስታውሳችኋል? አባዬ አላውቃቸውም አልኩህ እኮ። እነዛን አራት ሰዎች ለመጀመሪያ ጊዜ ነው ያዩዋቸው። እነሱን ማወቅ አይጠበቅብህም ልጄ። ምን አይነት እንደሆኑ ብቻ ነገረኝ። ለፖሊስ ተናግሬያለሁ። ለእኛም ንገረንና ፋይል ውስጥ እናካተው። አንደኛው ረጅም ሲሆን ጥቁር ፀጉር አለው እና ደግሞ በጣም ብዙ ጺም አለው። ሌላኛው ደግሞ መላጣ ሆኖ ብዙ ጺም አለው እና መካከለኛ ቁመት አለው። ሶስተኛው ደግሞ ቡኒ ፀጉር አለው። ፀጉሩን ከፍሎት ነበር ልክ ወደዚህ እና ወደዚህ። ምንም አይነት ጺም አልነበረውም። አራተኛውን ግን አላስተውሰውም። አስፈላጊ አይደለም፣ አሁን ላይ ይሄ በቂ ነው። ኤሚን ወንድሜ ይህንን ጽፈህ አትመው እሺ? ከዚያ ወደ አቃቤ ሕጉ ቢሮ ሄደን ቅሬታ እናቀርባለን። እንዲሁም በሆስፒታል ውስጥ በፖሊስ የተወሰደውን መግለጫ በፋይላችን ላይ እናካትተዋለን። ማለቴ የሕክምና ውጤቱ እንደሚያሳየው ልጁ ተጎድቷል። የሚያስፈልገውን እናድርግ። ገብቶኛል አቶ ታሪክ፣ አመሰግናለሁ። ምንም አይደል። ሻይ ልጨምርልህ? አይ አባዬ፣ አሁን በቃ ይበቃኛል። ቆይ ቆይ እባክህን አንዴ ትንሽ ቆይ። ይህንን ገንዘብ ውሰድ። ይሄ ምንድን ነው? የጠፋብህን 100 ሺህ እየተካውልህ ነዋ። አይ አባ፣ ይህንን መቀበል አልችልም። አያስፈልግም። እውነቴን ነው። እንደሚያስፈልግህና እንደማያስፈልግህ እየጠየቅኩህ አይደለም። ይኸውልህ ልጄ፣ ያጠራቀምከውን ገንዘብ አጥተሃል። አባትህ እንደመሆን የመጠን ማካካሻውን እሰጥሃለሁ። ተቀበለኝ፣ ኪስ ውስጥ ክተተው። አባዬ ተቀበለኝ፣ ዝም ብለህ ውሰድ። አይ አባ፣ ይህንን መቀበል አልችልም። አይሆንም። ተቀበለኝ። እሺ፣ አመሰግናለሁ አባዬ፣ በጣም አመሰግናለሁ። ምንም አይደለም ልጄ። እና አሁን መሄድ ይችላሉ? እሺ፣ አመሰግናለሁ። ራስህን ጠብቅ። እሺ እሺ። መግባት ይችላል? ቀድሜ ሳላሳውቅ በመምጣት ይቅርታ። ግን እዚህ ድረስ የመጣው ስልኬን አላነሳ ስላልከኝ ነው። ማውራት እንችላለን? ለምን? ለምን ማለት ማውራት የለብንም? የምናወራው ነገር ያለ አይመስለኝም። ለዛ ነው ስደውይ ስልኩን ያላነሳሁት። አይ አለ እንጂ።
ማውራት አለብን ላስረዳህ የሚገባ ነገር አለ አንተም ልትሰማቸው የሚገቡ ነገሮች አሉ ቶልጋ አይ ሁሉ ምንም ነገር አታስረጂኝ ምንም ነገር አልሰማሽም ህይወትሽን ቤተሰብሽን ውሳኔዎችሽን የምትፈልጊውን ነገር አድርጊ በዚያው ቀጥይበት እኔ ምንም ማያገባኝም ኦይሉ ውሳኔውን አይ እነዚህ ሁሉ ነገሮች እኔ ከመፈልጋቸው ነገሮች ጋር አይገናኙም ይሁን ለአንዴ ካዳመጥከኝ የሆነ ተረዳኛለህ ምንድን ነው ማዳመጥሽ እንደዋሸሽኝ እንዳውቅ ነው ቶልጋ ለምን እንደዋሸሽኝ አውቃለሁ ምክንያቱም ውሸታም ስለሆንሽ ነው ምን አይደለሽም እንዴ ነገርኝ ተሳስቻለሁ ላስታውስሽ የመጀመሪያ ቀን ገና ስንገናኝ አየር መንገድ ዋሽተሽ ነበር ከጓደኛሽ ጋር ወደ ካዝ ልትዝናኝ እንደምትጂ ነገርሽኝ ግን ውሸት ነበር ለናትና ለአባትሽ አምስተርዳም እንደምትጂ ነገርሻቸው ግን እሱም ውሸት ነበር አይደለ ምክንያቱም ማንካራ ውስጥ ተገናኝተን ነበር ከዛም ለእናትሽ ጀርመን እንደሆንሽ ነገርሻት እንደውም እኔ እንደረዳሁሽ ሁሉ ነገርሻት የምር በመጨረሻም እዛ ሴት ጋር እንዳትጂ ነገርኩሽ እናትሽ ላይ እንደዛ አይነት ነገር እንዳታደርጊ አልኩሽ በጣም እንደምታዝን ነገርሽ ነበር ከዛ እሺ ቶልጋ ያልሽ ግን ይርሽ እንደሱ አይደለም ኦይሉም ሁሉም ነገር እኮ የጀመረው በውሸት ቶልጋ ወይ ከዚህ በኋላ እንዴት ነው የማምንሽ ቶልጋ እንዴት ልመንሽ ንገሪኝ እስቲ አባቴ አጥብቆ ስለጠየቀኝ ነው ለዛ ነበር ስልኬን ያላነሳሽው ንገሪኝ እስቲ አይ ልክ ነህ ስልክህ ማንሳት ነበረብኝ አውቃለሁ ስልኬ ለምን እንዳላነሳሽው ታውቂያለሽ እኔ አውቃለሁ እየዋሸሽ ስለነበር ነው በውሸትሽ በጣም አፍረሽ ነው ለዛ ነው ያላነሳሽው እምልልሃለሁ የተነጋገርን ጊዜ ለመሄድ ሐሳብ አልነበረኝም ላለመሄድ ወስኜ ነበር እባክህ እምልህን ነገር መነኝ አይ ሊገባኝ አይችልም የኔ ሐሳብ አንቺ ጋር ምንም ትርጉም የለውም በዩቲዩብስ ምንም አይነት ጥቅም የለኝም ማለት ነው ስለዚህ በቃ የማይመስል ነገር እያደረኩ ነው ያለው ሂጂ የምትፈልጊውን ነገር አድርጊ እንደዛ ሲሆን እኔንም ዋሸት አይጠበቅብሽም እንደዚህ ያለ ነገር የለም ቶልጋ አይሊን ሁሉንም ማለቆሽ ጥሪያቸው ከሁለት ደቂቃ በኋላ እዛ ደርሳለሁ ይኸውልህ ከዚህ ስትወጣ እንነጋገር ማታ ላይ እናወራበታለን ቶልጋ እባክህ ስማኝ ማውራት አለብን እባክህ እንደዚህ ሆነ አትሂድ ኦይሉን በቃ ወደ ኒውዮርክ ሂጂ እውነቴን ነው አምስት ካራት ያንገት አብል ጻፈበት ተጨማሪ የጆሮ ጌጦችንም ፈልጋለሁ ሰላም ቆንጆ የሆነ ነገር ስራ እሺ ጠብቀሃለሁ ኦዛን እንኳን ደህና መጣ እንኳን ደህና ጠበከኝ ወንድሜ ከሚል እንዴት ነህ ስላየሁ ደስ ብሎኛል ለነበረ ግን ምንም ደህና አትመስልም ያን ያህል አሳሳቢ አይደለም ትናንትና መጠጥ ቤት ተጣልተን ነበር ወንድሜ የሆኑ ሰዎች አስቸግረው ነበር እና የሚገባቸውን ሰጠናቸው አንተ ግን በጣም የተመታ ትመስላለህ ይሄ በወጣቶች ያለ ነገር ነው ይሄስ ታዲያ አምጥቼዋለሁ እንካ ትንሽ አርፍጃለሁ ወንድሜ በጣም ይቅርታ የቀን ገደቤ 3 ቀን ቢያልፈው ኖሮ ተጨማሪ ወለድ ይኖረዋል ገደቡን አላለፍኩም ወንድሜ አላሳለፍኩም ዛሬ እኩለ ሌሊት ላይ ነው 3 ቀን የሚሆነው አትፍራ እንጂ ወንድሜ ቀነ ገደቡን አላሳለፍኩም እኩለ ሌሊት ላይ ነበር የሚሆነው ወንድሜ ይቀው የታለ እሺ ቁጭ በል ወረቀቱ ይሆንና በለንካ ወሰደው አው እንደምይ የከፈልከው ለአንዱ ነው 9 ይቀራል ማለት ነው በሚቀጥለው ወር እንገናኛለን ወንድሜ እሺ እንግዲህ እንገናኛለን መልካም እድል እንዳትረሳ 3 ቀን ነው እሺ አረሳም በጣም ይገርማል አጎቴ ታሪክ 100 ሺህ ሊሪ አውጥቶ ጠረጴዛ ላይ አስቀመጠ ነው ሳትጠይቀው የተሰረቀብህን ገንዘብን ከመካካስ አለበት አለኝ እንዴት ይገርማል እናንተስ ምን አልከው አይሆንም አባዬ እንደዚህ ማድረግ አይጠበቅብህም ስለው ነበር ልክ ነው ከዛ ገንዘቡን ስታየው ራስን መቆጣጠር አቅቶ ወሰደ ገንዘቡን ባሉስ ምን ሆን ነበር ኪሴ ውስጥ ሳንቲም አልነበረኝም ግን አጎቴ ፈጣሪ ይባርከው ጥሩ ሰዓት ላይ ነው የሰጠ ያ ባይሆን ኑሮ ያቺ ሴት አውጥታ ትጥል ነው ላበዳሪዎቹስ ምን እላቸው ነበር ገንዘቡን ባልከፍል ኖሮ ምን ሊፈጠር እንደሚችል አስበው እስኪ ጣቴን ወይ መግሬን ይቆርጡት ነበርኩ እና ተደባድበን 100 ሺህ እንዳገኘ ነገርካቸው አዎ ግን
የከፈልኩት ዋጋ ትንሽ ከበድ ይላል ተመልከተኝ እስኪ እነዛ ሰዎች በጣም ነው ደበደቡ ባሁኑ ከ200 ሺህ በታች ይሻላቸው ለቤተሰቦች የመኪና መግዣ ገንዘቡ እንደተዘረፍክ ነገርካቸው ስለዚህ አሁን መኪናውን ማየት ይፈልጋሉ መጠየቃቸው አይቀርም እንደጨመረ ነግራቸዋለሁ ወይም ትሽጦ ነው ብቻ የሆነ ነገር ላቸዋለሁ ስለዚህ መዋሸትህን ልትቀጥል ነው ግድ ነው የሚስማማኝን ስራ እስካገኝ ድረስ እንደዚህ ነው የሚቀጥለው ስም አጎት ይውልታን እየደወለልኝ ነው ለምንድን ነው የሚደውልልህ በቃ ተስፋ ቆርጫለሁና ገንዘቤን መልስልኝ ሊል ይሆናል አጎት ይውልታን የት አሁኑኑ መጣለሁ መጣሁ አሁኑኑ መጣለሁ አጎት ይውልታን ወንድም መሄድ አለብኝ ይጠብቀኝ ምንድነው ያለ ለምንድን ነው ሊያገኝ ይፈልጋል አላውቅም ምንም ነገር አልነገረኝም ተው በቃ ለኔ ተው ሂድ አይሁን ዝም ብለህ ሂድ ችግር የለውም ወንድም ይገን እኮ ዛሬ እኔ ግብዣ ነው እሺ ቻው እሺ የተፈጠረውን አሳውቅ ልጅ እነዚህን አዳዲስ ጨርቆች አይታቸዋል አይቻለሁ አሁን ተወዳጅነትን እያተረፍክ ነው ድርጅቱ በጣም ትርፋማ እየሆነ ነው በዚህ አመት መጨራረስ ያለብህን ጨራርስ መኪና ወይም ደሞ ሌላ ነገር መግዛት ካለብህ ለካ አዲስ አመት ከመግባቱ በፊት አድርገው እንደዛ ቢሆን ጥሩ ነው ቶልጋ ቆይ ምን ሆነሃል ደህና ነህ ደህና ነኝ ያው ትንሽ ደክሞኝ ነው ምንም አይደለም ጌታዬ አቶ ዘን መጥቷል እሺ በቃ አስገቢው ግባቱ ዘን አመሰግናለሁ አጎቴ ይልታን ኦዛ ልጅ እንኳን ደህና መጣ አመሰግናለሁ ኦዛን እንኳን ደህና መጣ አመሰግናለሁ እባክህን ቁጭ በል ቡናን ጠጣ አይደል እሺ ይቻላል እባክሽ አይዲን እባክሽ ሶስ ቆንጆ ቡና አምጪልን አባዬ ሁሌ የተለየ ቡና እንደሚሰጥ ሁሌ እንዳመሰገንክ ነው ይገርማል እኛን በርካሽ ቡና እንዳታለለን እርግጠኛ መሆን ስለምፈልግ ነው ተራቡና ሰዎችን ያጠጣ ድረጅቱን ትርፋማ ያደረገ ያለ ሰው ነው ጎበዝ ሰው ነው እንግዲህ መጀመሪያ ላይ በዚህ ኮዲንግና ፕሮግራሚንግ ላይ ቃወሙ ነበር እነዚህ ነገሮች አቁሙ የገንባታ ስራ እንዲሰራ ገፋው ነበር ሰምቶኝ ያውቅም እና ልክ ነበር በጣም ትርፋማ እየሆነ ነው እሱስ ልክ ነው አሁን ላይ ሁሉም ስራዎች ዘመናዊ እየሆኑ ነው አጎቴ ይውልታል ስለዚህ አሁን ሶፍትዌር ፕሮግራሚንግ በጣም ጠቃሚ ነገር እየሆነ ነው ሰምቻለሁ እና እንዴት ነህ እንደ ተዘረፍክ ሰሞኝ ፈጣሪ ጨርሶ ይማረ አመሰግናለሁ አጎቴ ይውልታል አሁን ደህና ነኝ ኦዛን በድጋሚ ፈጣሪ ይማረ አመሰግናለሁ ቶልጋ ስማኝ በስነ ስርዓት ላመሰግናል ቻልኩም ነበር የዛን ቀን ምሽት ነኝ ለማግኘት ማየ እንደረዳህት ሰምቻለሁ በጣም ነው ማመሰግነው ቶልጋ በጣም አመሰግናለሁ ምንም አይደለም ችግር የለውም እንግዲህ እዚህ አስጠራው ፈጣሪ ማረ ለማለት ነው መቼም ቅር እንደማይል ተስፋ አድርጋለሁ ስራ ስለበዛብን ከዚህ ራሱ መውጣት አልቻለሁ ችግር የለውም አጎቴ ይውልታል እንዴት ቅር ይለኛል ታላቂ እኮ ነህ እኔ ነኝ መምጣት የሚገባኝ እንደውም በሰበቡ የቶልጋን ምርጥ ቡና የመጠጣት እድል አግኝቻለሁ እንደዚህ ያለ ውድ ቡና የትም አታገኝም እሻለኝ አመሰግናለሁ አመሰግናለሁ መልካም ቡና አቶ ቶልጋ እንግዶቹ መጥተዋል ወደ ስብሰባ ክፍል ወስዳቸዋለሁ እሺ አሁን መጣለሁ በጣም አስፈላጊ እንደምኛ ስለሆነ በአካል ተገናኝቼ ማውራት አለብኝ መቼም ቅር አይላችሁም አይደል በጭራሽ ለምን ቅር ይለናል ለባከ ወደ ስብሰባው ሂድ እሺ በቃ ቻው እንገናኛለን ቻው ኦዛ ልጄ እርቦሃል እንዴ የሚበላ ነገር እንዘዝ አይኔ በልቻለሁ ጠግቤያለሁ አመሰግናለሁ አጎት ይውልታ እሺ አጎቴ ይውልታን በእርግጥ ተዘርፌ አልነበረም እንዴት ማለት ቶልጋ እራሱ እኮ ነው ያገኘ እንደውም ደም በደም ሆነ እንዳገኘ ሲናገር ነበር አዎ ልክ ነው ተደብድቤ ነበር ግን ዘርፌ አልነበረም የላራ ሰዎች ናቸው ያጠቁኝ የላራ ሰዎች አዎ ወይዘሮ ላራ ሰላም ብላለች መኪናውን የማታመጣ ከሆነ ከዚህ ባሰ ይሆናል ብለውኝ ነበር እነዚህ የማይረቡ ሰዎች ታክሲ መንገድ ላይ እንዴት በጥራት እንዳለብኝ ማላውቅ መስል ያስተማረኝ ነው
ወይዘሪት ላራ ወሪት ይይርሽ ነው ታክሲ ከሌለኛን ሽንሻል ምን ተፈጥሮ ነው ለምንድን የመጣችሁት አራ አትፍሪ ትንሽ እንድናወራ አስበን ነበር ምንም የማውቀው ነገር የለም ካንን አላየሁትም እምልላችኋለሁ አይቼው አላውቅም ለዚህ አላውቅም እኔ ምንም ነገር አላደረኩም ከኔ ምንድን ነው የምትፈልጉት ራመጅ እዚህ ጋር ቁጭ እኔ ምንም አላደረኩም እያልኩ ነው ወይ ከኔ ምንድን ነው የምትፈልጉት አታስቸግሪ አለበለዚያ ጉዳሻለሁ ዝካለሽ ባለፈው ጠይቀንሽ የነበረው ነገር በጣም ቀላል ምንም እየገባሽ አይደለም ግን ስትታይ በጣም በልጥ ስትመስያለሽ ግን ምንም የማታውቂ ሞኝ ነሽ እምልታለሁ እኔ ምንም ነገር አላደረኩም ስለዚህ አንቺ የኔን ገንዘብ እንዴት እንደምትከፊን ከማሰብ ይልቅ ኦዛን እንዲደበደብ ወስነሻል ማለት እኔ አላደረኩትም እምልላለሁ ከዚህ ጋር የሚያገናኝ ነገር የለም ካን ያደረገው ለካን እኔ ገንዘቡን እንደምፈልጋል ነገርሽ ነግሬዋለሁ የእውነት ነግሬው ነበር ግን እሱ ከቁም ነገር አልወሰደውም ነበር ከቁም ነገር አልወሰደውም ነበር ኦዛን ይላከው ሲሆን አንሲል ነበር እና እኔንም እርሹ ብሎኝ ነበር አረ ባክሽ ስለዚህ አቶ ካን ገንዘቤን ሊከፍለኝ ፍቃደኛ አይደለም ማለት ነው በእኔ ገንዘብ ያሻውን ሲያደርግ ቆየ በኋላ ምንም ነገር እንዳልተፈጠረ እያስመሰለ ሊቀጥል ነው ማለት ነው ከዚህ ሊጠፋ ነው ኦዛን መኪናውን እስኪያመጣ እየጠበቀ ነው ልክ መኪናውን ሲያገኝ ወደ ኮሴ ይሄዳል እና ባህር አቋርጦ ሊሄድ ነው የሚሄድበት መርከብ አዘጋጅቷል የሆነ ሰው ሲያናግር ነበር ቀኑን አራዝሞታል መኪናውን እስኪያገኝ ድረስ ከዚህ እንደማይሄድ ተናግሯል እና አንቺ ወዴት እንደሚሄድ ታውቂያለሽ አላውቅም ግን ላጠራል ይችላል አየሽ ቀስ በቀስ በጣም ጥሩ እየሆንሽ ሳሊ እኔ መሄዴ ነው ወደ ቤት ነው የምትሄጂው አዎ የተወሰነ ልብስ ማምጣት አለብኝ ማለቴ በፍጥነት ስለወጣው ምንም ሳልይዝ ነው የወጣሁት የተወሰኑ ልብሶች ያስፈልጉኛል ኦይሉም ልብስ ከኔ ወስደሽ መልበስ ትችያለሽ ሞክሬያለሁ ግን ለኔ አይሆንኝም ለማንኛውም ቻው ከጥቂት ሰዓታት በኋላ ወደዚህ መለሳለሁ እሺ በቃ ሰውቂኝ እሺ መልካም እድል እሺ ቻው ምን ተፈጥሮ ነው? ለምንድን ነው የመጣሽው? አባትሽ ቤት አልተመቸሽም? አባቴ ጋር ሳይሆን ሰሊም ቤት ነው ያለሁት። አሁኑኑ ቀይን ሰብስቤ ሄዳለሁ። በሩ ልትከፍችልኝ ትችያለሽ? አይ እኔ ራሴ ሰብስቤ አመጣልሻለሁ። እማዬ 10 ደቂቃ አልቆይም ቀይን ሰብስቤ እወጣልሻለሁ። አሁንም አልኩ እኮ እኔ አመጣልሻለሁ እዚሁ ጠብቂኝ። እማዬ አይሆንም በፈጠረሽ አምላክ። አሁንም እኔ አመጣልሻለሁ አልኩሽ። እማዬ ምን ሆነሻ? እያበደች ነው። የእውነት አሁንስ እየለየላት ነው። ፈጣሪ ትግስቱን ስጠኝ። ኡፍ